الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله ذلك هدى الله يهدي به من يشاء ومن يضلل الله فما له من بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، يا تودراتشونا يتكبراتشو يا أفريكا تي في تكتاتايوشاتشن، السلام عليكم ورحمة الله وبركاته. ان شاء الله بزوتر بزي ساعات بكتا سرجت يقربلاچ يمگينيو قرانن اندتنا ببيت سنيو يا قران نباب مماريا پروگراماچن نو لك اندس كزاريو ان شاء الله زاريم يمنقتل نو يميهونو اسك پروگراماچن فصامي ابراچون تقويون زندم كبجاچن نو الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته بدقامي. إن شاء الله زاريم بسالفنو كفل قزاتشن يتمام عرضي نبارون ويمجمران ينبارون يمنجر سنين بيهونو يتمام عرض كويتا عدرقاني نبارو بمسابع وشزوري علي نبارا بكلسا ملكو مالتن إن شاء الله በመሳቢያ ማለትም በመሳቢያ ፊደላት የሚገኙ የሆኑ የመዳይነቶችን እናማን እንደሆኑ ስንት እንደሆኑ የመሳብ መጠናቸውስ ምን ያክል ነው የሚለውን እነሱንም ያው በተወሰነ መልኩ ዳስስ አድርገን አልፈናል። እንደውም ደግሞ በሊን ፊደላት አማካኝነት የሚገኙ የመዳይነትና እንደውም ደግሞ በሐው ዳሚር መድ ሰላይ የምንለው እንደውም በፈትሐቲን የሚገኙን የመዳይነት መድል አይወጥ የሚለውን ኢንሻአላህ ዛሬ በአጠር ባለ መልኩ የደሰሰና አልፈና ሁለት መድዶች ሲገናኙ ማለትም ሁለት መድ ባንድ ላይ ወይም ባንድ ጊዜ የሚገኝበት አጋጣሚ አለ። ምሳሌዎችን ኢንሻአላህ እንመለከታለንና በይህ በሚሆንበት ሰዓት የትኛውን መድ ነው ማስቀደም የሚጠበቅብን ምንስበውስ የትኛው ነው የሚለውን እሱንም አብረን እየተነጋገረን የምናሳልፍ ነው የሚሆነው። በቅድሚያ በየመዳ አይነቶች ማወቁ በቂ የሚሆነው 9 አይነቶች ናቸው። 9ኙን የመዳ አይነቶችን በትክክል ሰበባቸውን የመሳብ መጠናቸውን ከተረዳን ካወቀን በቂ የሆነ በመድ ዙሪያ ላይ ግንዛቤ አዳብረናል ማለት እንችላለን። ከዚህ በላይ ያሰፋቸዋል በነገራችን ላይ ከዚህ በላይ ባስፋቸውም ግን እነዚህ 9ኙ መሰረታዊ ናቸው። እንደውም ደግሞ እነዚህ 9ኙን አወቅን ማለት ያ ሁሉንም ተረድተናል ማለት እንችላለን ማለት ነው። ስለዚህ በዋንኛነትም የተጁድ ምሁራኖች የሚያስቀምጡት እነዚህ ነው 9 የመድ አይነቶችን ነው ማለት ነው። ስለዚህ እኛም ስንጠቅሳቸውና ስንዘረዝራቸው የነበረው እነዚህኑ 9ኙን የመድ አይነቶች ነበር ማለት ነው። ታዲያ እነዚህ 9 የመድ አይነቶች አመጣጣቸው በተለያየ መልኩ ነው። ምሳሌ በሁሩፍ المد የሚመሰረቱ የመሳቢያ አይነቶች አሉ ወይም የሚገኙ የመሳቢያ አይነቶች አሉ። በሊን ፊደላት አማካኝነት የሚገኙ የመድ አይነት አለ።
እንዲሁም ደግሞ በሐው ዳሚር የሚገኝ መዳየት አለ ምድስላ የምንለው ማለት ነው። እንዲሁም በፈትሐት የዳማከኝነትም የምናገኘው የመዳ አይነት አለው። ሁሉም የራሳቸው ስያሜ ያላቸው የራሳቸው የሆነ የመስሐብ መጣና አላቸው። እነሱን ነበረ ስንነጋገር የነበረው የተነጋገርንም ቆይታ አድርገን የነበረው እስከዛሬ በእነዚህ ዙሪያ ላይ ነበርና በመሳቢያ ፊደላት አማካኝነት የሚገኙ የመዳ አይነቶች በርከት ያሉ ናቸው። ከዘጠኝ ውስጥ ስድስቱን ስፍራ የሚይዙት በመሳቢያ ፊደላት የሚገኙ ወይም የሚመሰረቱ የመዳ አይነቶችን ነው። ታዲያ ብዙ ጊዜ እነዚህ ይሄ የመዳ አይነት የጎላ ስለሆነ በሑሩፉል መድ የምንለው መሳቢያ ፊደላት የምንላቸው ብዙውን ቦታ ስለሚይዙ ብዙዎቻችን የምናውቀውም እነዚህም ብቻ ይሆናል። ነገር ግን ተጨማሪ አሉ። በሊን አማካኝነት የሚገኙ በሐው ዳሚር አማካኝነት የሚገኝ መድ አይነት አለ። በፈትሐት አማካኝነት የሚገኝ ሌላ ተጨማሪ መድ የመሳቢያ አይነት አለ። እነዚህን ጨምረን በሑሩፉል መድ ወይም በመሳቢያ ፊደላት የሚገኙ መድ አይነቶች ጋር ከያዝን በቂ የሆነ የመሳቢያ አይነቶችን አውቀናል ማለት እንችላለን ማለት ነው። ስለዚህ በመሳቢያ ፊደላት አማካኝነት የሚገኙ ወይም በሑሩፉል መድ አማካኝነት የሚገኙ የመድ አይነቶች ስድስት ናቸው። ባሳለፍነው ፕሮግራማችን የዘረዘርናቸው ነበር አጠር አድርገን ማለት ነው። ዛሬ ደግሞ በሊን ፊደላት አማካኝነት የሚገኝ የመድ አይነትን እንመለከታለን። መጀመሪያ ሊን የሚለውንም በእርግጥ በተወሰነ መልኩም ቢሆን ዳሰስ አድርገነው ነበረ ያለፍነው ማለት ነው። የሊን ፊደላት ሊን ማለት ገር ማለት ነው። ለምላስ ሳያስቸግር ያለምንም ማስቸገር ያለምንም ክብድና በቀላሉ ልናነበው የምንችለው ማለት ነው። ይህንን በሲፋት ልሑሩፍ ላይ ተመልክተነዋል ማለት ነው። ሲፋት ልሑሩፍ ላይ እንደ ሲፋ ሆኖ የሚመጣበት ሁኔታ አለ። ይህንን መስፈርት አሟልቶ ሲመጣ ምንድነው መስፈርቱ? የሊን ፊደል ልንለ የምንችለው ሁለት ፊደላቶች ናቸው። ዋውና ያ ሳኪን ሆኖ ቀድሟቸው ፈትሐ የሆነ ፊደል በሚመጣበት ጊዜ ከሌላው ያነባበብ ሂደታቸው በጣም በቀላሉ ምላስ ሊያነባቸው የሚችሉ ሆነው ነው የሚመጡት ማለት ነው። ያና ዋው ሱኩን ሆነው ቀድሟቸው ፈትሐ የሆነ ፊደል ሲመጣ፣ ምሳሌ ባ ፈትሐ ሆኖ ቀጥሎ ዋው ሱኩን ከመጣ ሲነበብ በው ነው፣ ቶሎ ብሎ ነው የሚነበበን። ምንም አይነት ክብድና ወይም ደግሞ ማስቸገር አይታይበትም ማለት ነው። ያ ሱኩን በተመለከተ እንደዚያው ነው። በምሳሌ ፈትሐ ሆኖ ቀጥሎ ያ ሱኩን ከመጣ በይ ነው የሚሆነው ማለት ነው። በይ ይሆናል። ያኒ ምንድነው በጣም ቀላል ገር ሆኖ የሚነበቡ ናቸው። ከሌላው ፊደላት ከሌላው ሐረካት ወይም ከሌላው አመጣጥ በተለየ መልኩ ማለት ነው። ለዚህም ነው በሲፋ ወይም በባህሪ እዛ ላይ ሊጠቀሱ የቻሉበት ምክንያት ማለት ነው። ሌላ እነሱን ሊወክላቸው የሚችል ባለመኖሩ ማለት ነው። እናም በዚህ በነዚህ በሊን ፊደላት አማካኝነት የሚገኝ ሆነ የመድ አይነት አለ። መቼ ነው ታዲያ ይህ የመድ አይነት የሚገኘው ወደሚለው ስንመጣ ከሊን ፊደላት በኋላ እንግዲህ የሊን ፊደላትን አወቅን። ዋውና ያ ሱኩን ሆነው መስፈርታቸው ደግሞ ቀድሟቸው ፈትሐ የሆነ ፊደል ሲመጣ የሊን ፊደል ነው የምንላቸው፣ ወይም ሐርፌ ሊን እንላቸዋለን። እነዚህ ሁለቱን ማለት ነው። ዋውና ያ ሱኩን ሆነው ቀድሟቸው ፈትሐ የሆነ ፊደል ሲመጣ፣ ቀድሞ የመጣው ፊደል ፈትሐ ከሆነና ዋውና ያ ሳኪን ከሆኑ እነዚህ ዋውና ያ ምናቸዋለን፣ ሐርፌ ሊን እንላቸዋለን፣ ወይም የሊን ፊደላት እንላቸዋለን። ታዲያ በእነዚህ ፊደላት አማካኝነት የሚገኝ የመድ አይነት አለ። እሱ ምንድነው? መዱሊን እንለዋለን። መዱሊን እንለዋለን። እንዴት ነው መዱሊን ሊሆን የሚችለው ወደሚለው ስንመጣ የሊን ፊደላትን ካገኘን በኋላ ሌላ ፊደል ይመጣል። ከሊን ፊደል ቀጥሎ በሚመጣው ፊደል ላይ በምናቁም ጊዜ ወይም ዓሪድ ሆኖ የሚገኝ ሱኩን ሰበቡ ይሆናል። ምሳሌ ቁረይሽ የሚለው ጋር ስንመጣ ቁረይሽ ስንመጣ ራ ፈትሐ ነው። ከዛ ቀጥሎ ያ ሱኩን የመጣው ይሄ ምንድን ነው? ሊን ፊደል ነው።
ነገር ግን ሺን ከስራ ተይድ ነው ሰናቁም ወደ ስኩንነት ይቀየራል። ታዲያ ይህ በሚሆንበት ሰዓት ቁረይሽ ብለን ልናቆም ነው ማለት ነው። በዚህ ሁኔታ ሲመጣ መዱ መዱሊን ተብሎ ይጠራል። ልክ እንደ መዱል አሪድ ሊስኩን ነው። ታስታውሱ ከሆነ መዱል አሪድ ሊስኩን በመሳቢያ ፊደላት አማካይነት የሚመሰረት የሆነ ወይም የሚገኝ የሆነ የመድ አይነት ነው። ከመሳቢያ ፊደል ቀጥሎ በመጣው ፊደል ላይ ስናቆም የሚገኝ ስኩን ሲመጣ ያኒ መዱል አሪድ ሊስኩን እንለዋለን። የመሳብ መጠኑ ሶስት ደረጃዎች አሉት። ቀስር አለው ሁለት ሐረካ፣ ተወስጥ አለው አራት ሐረካ፣ እንዲሁም መድ አለው ስድስት ሐረካ ማለት ነው። እነዚህን በሶስት ደረጃዎች የመነበብ ሂደት ያለው የሆነ የመድ አይነት ነው። ወደ መዱሊን ስንመጣ ደግሞ ምናለው ልክ እንደ መዱል አሪድ ሊስኩን ነው፣ ግን ከሱ አሁን ለምሳሌ እሱን ተከቶ ይመጣ ነው ወይም ደግሞ ሰዋ ይሆን ይችላል። እኩል አድርገን እናነበው እንችላለን ማለት ነው። የመሳብ መጠኑ በተመለከተ ግን አሁን ላይ ሰበቡን የመዱሊን አመሰራረቱ ግኝቱ ሰበቡ ምንድነው የሚለውን ማወቁ አስፈላጊ ነው። ከሊን ፊደል በኋላ መጀመሪያ የሊን ፊደላትን ማግኘት ይጠበቅብናል። ዋውና ያሳኪን ሆነው ቀድማቸው ፈትሃ የሆነ ፊደል በሚመጣበት ጊዜ የሊን ፊደል እንደሚባሉ ነበር እየጠቀስ ነው። ከነዚህ ከሊን ፊደል ቀጥሎ የመጣው ፊደል ሙትሐሪክ ሆኖ ነገር ግን በሙትሐሪኩ ላይ ስናቆም ወይም በምናቆም ጊዜ ሱኩን ሲሆን የዛኔ ምን ይሆናል ማለት ነው። ወይም ደግሞ ሱኩን ስናገኝ በዛ ላይ ሱኩን በሚሆንበት ጊዜ ምን እናደርጋለን ማለት ነው። ያ ምን መዱ መዱሊን ተብሎ ይጠራል። ምሳሌ ቁረይሽ፣ በይት፣ ኸውፍ እነዚህ ምንድናቸው? መዱሊን እንላቸዋለን ማለት ነው። የመሳብ መጠኑ ልክ እንደ መዱል አሪድ ሊሱኩን ነው። ነገር ግን እዚህ ላይ ሁለቱ ላይ እንደ መስፈርት የሚያስቀምጡት ነገር አለ። ምሳሌ መዱል አሪድ ሊሱኩንን አራት ሐረካ ከሳብን መዱሊንን ስናገኝ ደግሞ ስድስት ሐረካ መሳብ እንደሌለብን ያስቀምጣሉ። ወይ እኩል አድርገን መሳብ አለብን፣ አለበለዚያ ደግሞ አሳንሰን መሳብ ይጠበቅብናል ማለት ነው። እንዲያውም መዱሊንን አራት ሐረካ አድርገው ብቻ የሚያስቀምጡ አሉ። ነገር ግን ያው በአንዳንድ የተጅዊድ ምሁራኖች ደግሞ ጠለቅ ባለ እንትን አሰሳ ማለት ነው፣ ጠለቅ ባለ መልኩ አረዳድ ምን ያስቀምጣሉ? ሁለቱም እኩል ሆነው ነገር ግን ሊልን ከአሪድ ሊሱኩን ጋራ እንዲበልጥ አይደረግም። ማለትም መዱል አሪድ ሊሱኩንን አራት ሐረካ ከሳብን መዱል ሊልን አራት ሐረካ ወይም ሁለት ሐረካ መሳብ መቻል አለብን። መዱል አሪድ ሊሱኩን ሁለት ሐረካ ስበን መዱል ሊልን አራት ሐረካ መሳብ የለብንም። ሁለት ሐረካ ያክል እንደዛው እኩል አድርገን መሳብ ይጠበቅብናል። መዱል አሪድ ሊሱኩንን ስድስት ሐረካ ከሳብን መዱል አሊልን ሁለት ወይም አራት ሐረካ መሳብ አለብን፣ አለበለዚያ እንደዚያው እኩል አድርገን መሳብ እንዳለብን ያስቀምጣሉ ማለት ነው። ስናበልጥ መዱል አሪድ ሱኩንን ነው ማብለጥ የሚጠበቅብን ማለት ነው። ይህንን ልንይዘው ይገባል። ስለዚህ በሊን አማካኝነት የሚመሰረተው በሊን ፊደላት አማካኝነት የሚገኙ የመድ አይነት መዱል አሊን ተብሎ እንደሚጠራ ነው ማለት ነው። ሌላኛው በሀኡ በሚር አማካኝነት የሚገኝ የመድ አይነት ነው። ይሄ ደግሞ በሁለት መልኩ ይከፍሉታል። አመጣጡ በተመለከተ ከዚህ በፊት አይተነዋል። የመዱ ሲላ ተብሎ ነው የሚጠራው። መዱ ሲላ ተብሎ ይጠራል። ይህ መዱ ሲላ ግኝቱ ሀኡ ዶሚር በሁለት የተሐረኩ ፊደላት መካከል በምትመጣበት ጊዜ ማለት ነው። በምትመጣበት ጊዜ የሚከሰት የሆነ የመሳብ ወይም ደግሞ የመሳቢያ አይነት ነው። ይሄ የሚሆነው ምንድን ነው? ሀኡ ዶሚር በሁለት የተሐረኩ ፊደላቶች መካከል ሆና በምትመጣበት ጊዜ ሐረካዋን መድ እስኪፈጠር ድረስ ከሐረካው ላይ መሳብ ወይም መቆየት ይጠበቅብናል ማለት ነው። ያኒ ሀኡ ዶሚር አለች ሀዋ ማለት ነው። እሷ በሁለት የተሐረኩ ፊደላት መካከል ማለትም ሐረካ የሚባሉት እነማን ናቸው? ፈትሓ፣ ከስራ ወይም ዶማ ናቸው። ታዲያ ሀኡ ዶሚር በእነዚህ በሁለት የተሐረኩ ፊደላት መካከል በምትመጣበት ጊዜ ሀኡ ዶሚሯ የያዘችው ሐረካ ማለት ነው ዶማ ሊሆን ይችላል፣ ከስራ ሊሆን ይችላል ማለት ነው። ፈትሓውን አትመጣም። በእነዚህ በሁለቱ መካከል ማለትም ዶማ ወይም ከስራ ስትሆን ይህንን ሐረካዋን መድ እስኪወለድ ድረስ ወይም መድ እስኪፈጠር ድረስ ምን እናደርገዋለን? እንዘገያለን። ከዚያ በኋላ እናልፋለን ማለት ነው።
ይህንን መዱ ሲላ ተብሎ ይጠራል ማለት ነው። መስፈርቱን ያው ቀደም ብዬ እንደጠቀስኩላችሁ ነው። ዶሚር በሁለት የተሐረኩ ፊደላት መካከል መምጣት ይሄ መስፈርቷ ነው። ምናልባት ሀ ዶሚር በሁለቱንም ኸልፋ የምትመጣበት ሁኔታ አለ። ምሳሌ የመጀመሪያው ሱኩን ሆኖ ሁለተኛው ሙትሐሪክ ሆኖ የሚገኝበት ሁኔታ አለ። ግን መሳቡን ግን ተግባራዊ እናደርጋለን። እንዲሁም ደግሞ ሀ ዶሚር በተሐረኩ ፊደላት መካከል ተገኝቶ የማንስብበትም ሁኔታ አለ። እነዚህ ሁለት ምክንያቶች አሉ። እነሱን ኢንሻአላህ ወደፊት እንመለከታቸዋለን። ነገር ግን አሁን መዱ ሲላ የሚመሰረተው ሰበቡ ምንድን ነው? ለመዱ ሲላ መፈጠር ምክንያት ማለት ነው ሀው ዶሚር በሁለት የተሐረኩ ፊደላት አማካኝነት ስትመጣ ሀው ዶሚር የያዘችው ሐረካ ማለትም ዶማና ከስራ ማለት ነው። የያዘችው ሐረካው እንዲለጠጥ ማድረግ ወይም ደግሞ እንዲረዘም ማድረግ፣ ከዚያ በኋላ ምን ይሆናል? መድ እስኪወለድ ድረስ ማለት ነው። ያ መድ እስኪወለድ ድረስ ምን እናደርጋለን? ፊደሉ ላይ ወይም ሀው ዶሚሯ ላይ እንዘገይበትና ወይም እንቆይበትና ያ መድ ሲወለድ ከዛ በኋላ እናልፋለን ማለት ነው። ያለው ሐረካ ነው። በአሁኑ ሰዓት ያው በቀላሉ እንድንለይ በማሰብ በትንሹ አድርጎ ዋው መድና ያ መድና ያስቀምጡበታል ማለት ነው። እዚህ ላይ መዱ ሲላ ደግሞ በሁለት መልኩ የሚከፍሏቸው ያኒ መዱ ሲለተ ሱግራና ሲለተ ኩብራ ተብሎ በሁለት ይከፍሉታል። ሱግራ የምንለው ስግራ የምንለው ሀኡ ዶሚር በሁለት የተሐረኩ ፊደላት መካከል ሲመጣ ብለናል። ሁለተኛው የተሐረከው ማለትም ከሀኡ ዶሚር ቀጥሎ የመጣው ፊደል ሀምዛ ካልሆነ ሙተሐሪኩ ማለት ነው። ሀምዛ ካልሆነ የሀኡ ዶሚሯ በሁለት ሐረካ ያክል የምትገደብ ትሆናለች ማለት ነው። የምትገደብ ትሆናለች። ለዚህም ደግሞ በቀላሉ መለያችን ከሀኡ ዶሚር ቀጥሎ የመጣው የመዱን ማሳወቂያው ምልክቱ ማለት ነው። ዋው መድ ሊሆን ይችላል፣ አው ደግሞ ያ መድ ሊሆን ይችላል። ከነሱ ላይ ምንም አይነት የመድ ምልክትን አይቀመጥበትም። እነዚህ ዋው መድና ያ መድ ተጨማሪዎቹ እነሱን ብቻ ነው የምናገኘው ማለት ነው። ይሄ ማለት ሁለት ሐረካ ብቻ የምንስበው ነው የሚሆነው ማለት ነው። ወደ መዱ ሲለተ ኩብራ ስንመጣ ግን ምንድነው የሚሆነው? ከሁለቱ ተሐረኩ መካከል ሀኡ ዶሚር መምጣት አለበት ነው ያልነው። ከሀኡ ዶሚር ቀጥሎ የመጣው ፊደል ሙተሐሪኩ ማለት ነው፣ የሚተሐረከው ፊደል ሐምዛ ከሆነ ሀኡ ዶሚሯ ከሁለት ሐረካ በላይ የምትሳብ ትሆናለች ማለት ነው። ሁለት ሐረካም ከዚያም በላይ ትሳባለች። ልክ እንደ መዱል ሙንፈሲል ማለት ነው። ያኒ ሁለት ሐረካ ሊሳብ ይችላል። አራትም አምስትም ሐረካ ልንስበው እንችላለን። ታዲያ ይህን ስያሜ ምን ይሉታል? መዱ ሲለተ ኩብራ እንለዋለን። የመጀመሪያው ግን ሱግራ የምንለው ነው። በሁለት ሐረካ ጠብዒ ስለሚሆን ወይም በሁለት ሐረካ የተገደበ ስለሚሆን ማለት ነው። ስለዚህ አመጣጡ ልዩነታቸው ሱግራና ኩብራ ሁለተኛው የተሐረከ ፊደል ማለት ነው፣ ወይም ከሀው ዶሚር ቀጥሎ የመጣው ፊደል ምን መሆኑ ነው? ሐምዛና ሐምዛ ለመሆን ማለት ነው። ሐምዛ ከሆነ ሙተሐሪኩ ሲለተ ኩብራ ነው የምንለው። እንደዚሁም ከሐምዝ ውጭ የሆነ ፊደል ከሆነ ደግሞ ሲለተ ሱግራ እንለዋለን ማለት ነው። ምሳሌዎችን በተለያዩ ቦታዎች ተቀምጠዋል፣ እነሱን መመልከት እንችላለን። ምሳሌ ሱረቱ አልኢኽላስ ላይ ሱረቱ ልኢኽላስ ወይም ቁል ሁወላሁ አሐድ ላይ ብንመለከተው ወለም የኩን ለሁ ኩፍወን አሐድ የሚለው ላይ መመልከት እንችላለን። ወለም የኩን ለሁ ስንል ከላም ቀጥሎ ሀኡ ዶሚር እናገኛለን። ሀ ማለት ነው። ከሀ ቦማ ደግሞ በሁለት የተሐረኩ ፊደላት መካከል ነው ያገኘ ነው። በላም ፈትሐና በካፍ ቦማ መካከል ማለት ነው። በላምና በካፍ መካከል ነው። እነዚህ ሁለቱም ደግሞ ሙተሐሪክ ናቸው። ሐረካ ማለት ምንድነው? እነማን ናቸው ብለናል? ፈትሐ፣ ከስራ፣ ቦማ ናቸው ብለናል ማለት ነው። ስለዚህ እነዚህ ሁለቱም የተሐረኩ ስለሆኑ ወይም ደግሞ ሙተሐሪክ በመሆናቸው ሀኡ ዶሚሩ የያዘውን ሐረካ እስኪወለድ ድረስ እንዘገይበታለን ማለት ነው። ያኒ ሀው ዶሚሩ ምንድን ነው? ዶማ ሆኖ የመጣው ማለት ነው። ስለዚህ ይህን ዶማ ስንለጥጠው ዋው መድ እንዲፈጠር ወይም እንዲወለድ ይሆናል። ይህንንም በቀላሉ ለመለየት ከሀኡ ዶሚሩ አቀጥሎ ወይም ከሀ ዶማ በኋላ ዋው ሰጊራ እናገኛለን። በትንሽ የተጻፈች ዋውን እናገኛለን ማለት ነው። ቁርአን ውስጥ በቀላሉ እንድንለይ የሚያደርግ ምልክት ስለሆነ ማለት ነው። ስለዚህ ይህንን በምናገኝበት ጊዜ የሁለት ሐረካ ያክል እንደምትሳብ ወይም
ደግሞ መድስኪ ፈጠር ድረስ የምንዘገይበት የፌደል መሆኑን በቀላሉ እንድንል ያረጋናል። ስያሜው ደግሞ መድስለተ ሱግራ ተብሎ ይጠራል። አሁን እዚህ ላይ መድስለተ ሱግራ የተባለበት ምክንያት ምንድነው ነበር ያልነው? ከሃኡ ዳሚር ከሃኡ ዳሚር በኋላ የመጣው ፊደል ወይም ቀጥሎ የመጣው ፊደል እዚህ ላይ ካፍ ነው። ሐምዛ ሆኖ በነበር ምንድነው የሚሆነው? ሐምዛ ሆኖ በነበር ምንድነው የሚሆነው? መድስለተ ኩብራ ነበር የሚሆነው። እዚህ ላይ ግን ከሐምዝ ውጭ ሆነ ፊደል ካፍ ነው የመጣው። ስለዚህ ሱግራ እንለዋለን ማለት ነው። ኩብራ ለመሆን ግን ምን መሆን አለበት? ከሃኡ ዳሚር ወይም ከሃ ዳማ በኋላ የመጣው ፊደል ወይም ከሃ ከስራ በኋላ የመጣው ፊደል ሐምዛ መሆን መቻል አለበት ማለት ነው። ለዚህም ኢንሻአላህ በሃኡ ዳሚር ሲለተ ኩብራ እንመለከ ምሳይ ሱረቱ አልሁመዛ ላይ ሱረቱ አልሁመዛ እንመለከት ያህሰቡ አነ ማለሁ አኽለደ የሚለው ላይ ያህሰቡ አነ ማለሁ አኽለደ እዚ ላይ ያህሰቡ አነ ማለሁ ስነ ሱረቱ አልሁመዛ ላይ እዚ ላይ ምን አለ አነ ማለሁ ማለሁ ስንል ከላም ቀጥሎ ሃኡ ዳሚር ነው ያለው። ሃኡ ዳሚር ደግሞ በላምና በሐምዝ መካከል የመጣው ሁለቱም ሙተሐሪክ ናቸው። ሁለቱም ሙተሐሪክ ናቸው። ላም ፈትሐ ነው፣ ሐምዝም ፈትሐ የሆነ ፊደል ነው። ስለዚህ ሁለቱ በሙተሐሪክ ሆኖ ነው ያገኘናቸው። ሃኡ ዳሚር በሁለት የተሐረኩ ፊደላት መካከል ነው የመጣው። ታዲያም ከሃኡ ዳሚር ቀጥሎ የመጣው ፊደል ሐምዝ ነው የመጣው። ሌላ ፊደል ቢሆን ሱግራ ነበር የምንለው። እዚህ ላይ ግን ከሃኡ ዳሚር ቀጥሎ የመጣው ሙተሐሪክ ፊደል ሐምዝ ስለሆነ ከትልቅ ነው የሚሆነው ማለት ነው። ወይም ደግሞ የመሳብ መጠኑ ከመጀመሪያው የተሻለ የተለየ የሆነ የመሳብ መጠን እንዳለው እንረዳለን ማለት ነው። ለዚህም ሲለተ ኩብራ ብለው ይሰይሙታል ማለት ነው። የመጀመሪያው ግን ሲለተ ሱግራ ነበር ብለው የሚሰይሙት ማለት ነው። ስለዚህ አመጣጡ ልክ አሁን እንደተመለከታችሁት ነው። የመሳብ መጠኑ በተመለከተ ሲለተ ሱግራ ሁለት ሐረካ ያክል ነው የሚሳበው። ሲለተ ኩብራ ደግሞ ልክ እንደመዱ አልሙንፋሲል ነው። ልክ እንደመዱ አልሙንፋሲል ስንል ግን መዱ አልሙንፋሲልን ሙሉ በሙሉ የሚተካ አይደለም። ማለትም አሁን ለምሳሌ መዱ አልሙንፋሲልን ሁለት ሐረካ በቀስር እየቀራን ከሆነ መዱ ሲለተ ኩብራንም ልክ እንደዚያው በቀስር መቅራት አለብን። አለበለዚያ መዱ አልሙንፋሲልን አራት ሽስም ሁለት ሐረካ እየሳብን መዱ ሲለተ ኩብራን ደግሞ እንደዚሁ አራት ሐረካ ስበን ማንበብ አንችልም ማለት ነው። በዚህ መልኩ ያስቀምጣሉ የተጁን ምሁራኖች። ስለዚህ ምንድነው ወይ እኩል አድርገን ማንበብ አለብን፣ አለበለዚያ ደግሞ መዱ ሲለተ ኩብራን አሳንሰን ማንበብ መቻል አለብን። ስለዚህ ትልቁ መድ ማን ነው ማለት ነው? መዱ አልሙንፋሲል ነው ማለት ነው። ስለዚህ እነዚህ ተተኪዎች ናቸው። ልክ እንደ መዱ ሊን ከመዱ ለአሊዲ ሱኩን እንደሚያንስ ሁሉ ወይም እኩል አድርገን ማንበብ እንዳለብን ሁሉ መዱ ሲለተ ኩብራም ደግሞ ወይ መዱ አልሙንፋሲል ጋራ ወይ እኩል አድርገን እናነባለን፣ አለበለዚያ አሳንሰን ነው የምናነበው። ነገር ግን ከመዱ አልሙንፋሲል እንትን ብለን አስበልጠን አናነበው። መዱ አልሙንፋሲልን አሳንሰን መዱ ሲለተ ኩብራን ደግሞ አስበልጠን ማንበብ አይጠበቅብንም ማለት ነው። ይህንን እንደ መስፈርት አድርገው ያስቀምጡታል ማለት ነው። አጠቃላይ መዱ ሲላ አመሰራረቶ ግኝቱ እንዴት እንደሆነና በሁለት እንደሚከፈል የመሳብ መጠኑ በተመለከተ አሁን እንደ ተመለከት ነው ማለት ነው። ሌላኛው የመጨረሻው የመድ አይነት መዱ ለዒወድ የምንለው ነው። መዱ ለዒወድ የሚገኘው በፈትሐተይን አማካኝነት ነው። ፈትሐተይን የሆነ ፊደል ላይ በምናቆም ጊዜ የሚገኝ ሆነ ወይም ደግሞ በሱኩን አማካኝነት ወደ አሊፍ መድ ቀይረን የምናነበው የንባብ ሂደት ነው። በሱኩን አሁን ለምሳሌ ከስረተይን ወይም ዶማተይን ከሆነ መቆሚያ ላይ በሱኩን አቆመን ነው የምናነበው። ፈትሐቴን ከሆነ ግን ወደ አሊፍ መድ ቀይረን ነው የምናነበው። ስለዚህ ፈትሐቴን ሆኖ ፊደል ላይ የማቆም ጊዜ በሱኩን ምትክ ወደ አሊፍ መድ ቀይሮ ማንበብ መዱ ለዒወድ እንለዋለን ማለት ነው። ይሄ መዱ ለዒወድ የሚከሰተው በምንድን ነው ማለት ነው? በፈትሐቴን አማካኝነት ነው፣ ወይም ፈትሐቴን በሆነ ፊደል ላይ የማቆም ጊዜ ነው ማለት ነው። ምሳሌ ወለዓዲያቲ ضብሐን ነበር አደለ? ስናቆም ግን ضብሐ ቀድሐን ነበር ቀድሐ ሱብሐ ልክ እንደዚህ የመሳሰሉ በፈትሐቴን በምናቆምበት ጊዜ
የሚገኝ ሆነ የመድ አይነት ነው። ብዙ አሉ። ምሳሌ ሱረቱ ነስር ላይ አፍዋጀን ነው አይደለ? ስናቆም ግን አፍዋጀ ብለን በዚህ መልኩ ወደ አሊፍ መድ ቀይለን የምናነበው የመድ አይነት ነው ማለት ነው። ይሄንን ሲያሚው መድ ለዒወጥ እንለዋለን። ፈትሐቴኑ ወደ አሊፍ መድ ተቀይሮ የመነበቡ ሂደት ማለት ነው። ስለዚህ የመሳብ መጠኑ በተመለከተ ሁለት ሐረካ ነው። አሊፍ መድ ልክ እንደ ጠበ እያደረግን ነው የምናነበው። ሁለት ሐረካ ያክል ነው የምንስበው። አፍዋጀ፣ ضبح، قدح ልክ በዚህ መልኩ ሳብ እያደረግን እናነባለን። ነገር ግን እዚህ ላይ ምሳሌ ተንዊን ወይም ፈትሐቴ ሊመጣው በታምር ቡጣ ላይ ከሆነ ይሄ አይሆንም ማለት ነው። ከታምር ቡጣ ላይ ፈትሐቴን ካገኘን መዱን ተግባራዊ አናደርግም። ምሳሌ ወሸጀራተን ሚለው ላይ ምሳሌ ብናቆም ወሸጀራ ብለን ነው የምናቆም፣ ወደ ሀ ቀይሮ ስለሚቀራ ማለት ነው። ወይም ደግሞ ሱረቱል ሙእሚኑን 21ኛው አንቀጽ ላይ ያለ ለዒበራተን የሚለው ላይ ስናቆም ለዒበራ ብለን ወደ ሀ ቀይረ ነው የምናነበው ማለት ነው። ስለዚህ በዚህ ሂደት ጊዜ ወይም ደግሞ ተንዊኑ በታምር ቡጣ ላይ ከሆነ የምናገኘው ወደ ሀ ስለሚቀየር ወደ ሌላ ፊደሉ ራሱ ተንዊኑ ያለበት ፊደል ስለሚተሐወል ወይም ስለሚቀየር ያ አሊፍ መዱ ተግባራዊ አይሆንም ማለት ነው። ስለዚህ ይህንን ማወቅ ይጠበቅብናል ማለት ነው። ይሄ ተግባራዊ የምናደርገው ከታምር ቡጣ ውጭ ሆኖ በምናገኝበት ጊዜ ይሆናል ማለት ነው። ስለዚህ ይህንን ይመስላል ማለት ነው። ሌላው ተንዊኑ ያለበት ፊደል ላይ አስከትሎ አሊፍ መድን ይጻፋል በጽሁፍ ደረጃ ማለት ነው። በጽሁፍ ደረጃ ፊደሉ ምሳሌ አፍዋጀ የሚለው ላይ ጂም ፈትሐተይን ነው። ጂም ፈትሐተይን ሆኖ ነገር ግን አሊፍ ሱኩንን አብሮ ተከትሎ እናገኛለን በኸጥ በአጻጻፍ ዙሪያ ላይ ማለት ነው። ለምንድን ነው ይሄ? በምናቆምበት ጊዜ ወደ አሊፍ መድ ተቀይሮ እንደሚነበብ አመላካች በመሆኑ ማለት ነው። ነገር ግን ምሳሌ ሀምዝ ላይ ከሆነ ምሳሌ ኢንሻአ የሚለው ላይ ምሳሌ ኢንሻአን ነው። ሀምዝ ላይ ተንዊን አለ። ነገር ግን እዚህ ላይ በሀምዝ ሁለት አሊፎች በአንድ ላይ አይቀመጡም፣ ወይም ሁለት ሀምዞች በአንድ ላይ አይጻፉም። በዚህ ዙሪያ ላይ ምንድነው የሚያደርጉት? ሀምዛ ተንዊን ፈትሐቴን ከሆነ ፈትሐቴኑ ብቻ ነው የሚቀመጠው። ነገር ግን ሲነበብ ምንድነው? በአሊፍ መድ ተቀይሮ የሚነበብ ነው የሚሆነው። ይህንንም ብትይዙት መልካም ይሆናል ማለት ነው። ምክንያቱም ሁለቱ ሀምዞች በአንድ ላይ ተጽፈው ስለማይቀመጡ። ምሳሌ መአን ስንል ሀምዝ ፈትሐቴን ብቻ ሆኖ ነው የምናገኘው። ስናቆም ግን መአ ብለን ነው የምናቆመው። ሌሎችም መሳሪያዎች አሉ። እነሱን ኢንሻአላህ በዚሁ ምሳሌ መሰረት ማየት ይጠበቅብናል ማለት ነው። ሌላው የመድ አይነቶችና ደረጃቸውን በተመለከተ አሁን ጠቅለል አድርጌ አየዋለሁኝ። አንደኛው መዱ ላዚም ነው። በመድ ዙሪያ ላይ ጠንከር ያለ የመድ አይነትና ረዘም ያለ የመሳቢያ አይነት የሆነ ነው መዱ ላዚም። ስድስት ሐረካ የምንስበው ነው። ከሌሎቹ የመድ አይነቶች ጠንካራ የሚባል የመድ አይነት ነው። ሁለተኛው መዱል ሙተሲል ነው። የመጀመሪያው ላዚም የሆነ ሁክም ስላለው ነው። ሁለተኛው መዱል ሙተሲል ነው። የመዱ ላዚም ተከታይ ነው። መዱል ሙተሲል ማለት ነው። የመሳብ መጠኑ አራት ወይም አምስት ሐረካ ነው። ይሄ ዋጅብ ነው። ከሁለት ሐረካ በላይ መሳብ ይጠበቅበታል ማለት ነው። ሌላው ሶስተኛው እንደሚያስቀምጡት ከሆነ መዱል አሪድ ሊሱኩን ነው። ይህም ሁለትም አራትም ስድስትም ሐረካ የሚሳብ የመድ አይነት በመሆኑ ደረጃውን ወደ ሶስተኛ ያስጠጉታል ማለት ነው። አራተኛ መዱል ሙንፈሲል አለ። መዱል ሙንፈሲል አራት ወይም አምስት ሐረካ ይሳባል። ጃኢዝ ስለሆነ ሁለትም ሐረካ የሚሳብበት ሁኔታ አለ። አራት ወይም አምስት ሐረካ እንስበዋለን። አምስተኛ መዱል በደል ነው። ሁለት ሐረካ ይስባል ማለት ነው። ሌሎቹ በዚህ ውስጥ የሚካተቱ የመድ አይነቶች አሉ፣ ቀሪዎቹ ማለት ነው። እነሱን ኢንሻአላህ አብረን እንዴት እንደሆነ ከነማጠቃለያው ጀምረን በሚቀጥለው ፕሮግራም ዘርዘር አድርገን እንመለከታለን። ኢንሻአላህ የተጅዊድ ትምህርታችን ሰዓቱን እዚህ እናጠናቅቅና ወደሚቀጥለው ክፍለ ጊዜ ኢንሻአላህ እንሸጋግራለን። አሁንም ፕሮግራሙ አላለቀም፣ እንደቀጠለ ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለልፋስል الله نزل احسن الحديث كتابا متشابها مثاني طلاق يمسراج ቁርአንን በትክክል ማንበብ ለምትፈልጉ እና ቁርአንን በጥሩ ሁኔታ መሐፈዝ ለምትፈልጉ ሁሉ አልሙኒር የቁርአን ሂፍዝ ማዕከል የቁርአን ሂፍዝና ዑሉሙል ቁርአንን በአዳሪና
ተመራማሽ መርሃ ግብር ለመስጠት ዝግጅቱን አጠናቀቀ። ለአዳሪ ተማሪዎች የሚሰጣቸው ትምህርት አይነቶች ቁርአን፣ አቂዳ፣ ሐዲስ፣ ፊቅህና ተጅዊድ እንዲሁም በተዋዳኝ ሌሎችንም ትምህርቶች የምናካትት ሲሆን ለተመራማሽ ተማሪዎች ተልቂ፣ ተስሂህ ቲላዋ፣ ሂፍዝና ተጅዊድ ትምህርቶችን የምንሰጥ ይሆናል። አድራሻ ወይራ ሰፈር የቀድሞ ዶክተር ጄላን ክሊኒክ ከነበረበት ግቢ ውስጥ እንገኛለን። ስልክ 0914658913 ወይም 0966241760 ኑ አብረን ልጆቻችንን በቁርአን እናንጽ። አልሙኒየም የቁርአን ህፍዝ ማዕከል። الله نزل احسن الحديث كتابا متشابها مثاني. بسم الله الرحمن الرحيم. الحمد لله رب العالمين والصلاه والسلام على رسول الله صلى الله عليه وسلم. السلام عليكم ورحمه الله وبركاته. كافتاكو ايتا بهالا تملسن متنال ان شاء الله. አሁን ደግሞ በቀጣ የምናልፈው ቁርአን የተወሰኑ አናቅጾችን እንወስድና በእነዚህ አናቅጾች ዙሪያ ላይ እንባበብ ስርዓቶችን አብረን እየተነጋገረን እየተማማርን የምናሳልፍ ነው የሚሆነው። እናንተም ተሳትፏችሁን ኢንሻአላህ ማድረሰ የምትፈልጉ ስክሪን ላይ ቁጥሩ ይቀመጣል። ኢንሻአላህ ይደውላችሁ መሳተፍ ትችላላችሁ። ሱራቱ አልማዓሪጅ ላይ ነበር የምንገኘው። ቀሪ አራት መስመሮች ወይም ሰጠሮች አሉ፣ የማራት አንቀጾች አሉ። እነሱን አንቀጾች ኢንሻአላህ እንደሚከተለው አነብላችሁና እናንተም ደግሞ ኢንሻአላህ እየደወላችሁ እነዚህ ሆኑ አንቀጾች ቅራታችሁን ማሰማት ትችላላችሁ ማለት ነው። ኢንሻአላህ ጀዛኩም الله خير. اعوذ بالله من الشيطان الرجيم. على أن نبدل خيرا منهم وما نحن بمسبوقين. فذرهم يخوضوا ويلعبوا حتى يلاقوا يومهم الذي يوعدون. يَوْمَ يَخْرُجُونَ مِنَ الْأَجْدَاثِ سِرَاعًا كَأَنَّهُمْ إِلَى نُصُبٍ يُوفِضُونَ. خَاشِعَةً أَبْصَارُهُمْ تَرْهَقُهُمْ ذِلَّةٌ. ذَلِكَ الْيَوْمُ الَّذِي كَانُوا يُوعَدُونَ. ان شاء الله يزاريو قراتاتشن اطر ያለ ነው። ያው ብዙቻችሁ ان شاء الله እንደምትሳተፉ ተስፋለኝ። የደወላችሁ መቅራት ለምትፈልጉ አሁንም ስክሪን ላይ ቁጥሩ ይቀመጥላችኋል። በዚህ ቁጥር የደወላችሁ የትምቦታ ያላችሁ መሳተፍ ትችላላችሁ ማለት ነው። አሁንም ኢንሻአላህ የተማማርን የምናሳልፈው በመድ ዙሪያ ላይ ይሆናል። ሁላችሁም ኢንሻአላህ ያው እንድትከታተሉ ያው ግብዣ ነው ማለት ነው። ጀዛኩም الله خير. على ان نبدل من ليس نمتا على ان نبدل كلام فتحه በኋላ الف مدال ذي لاي صغيرام كبيرام የመሳብ መጠኑ ተመሳሳይ እንደሆነ ባሳለፍነው ፕሮግራም እንደሁም ደግሞ ከዚያ በፊትም የተማማርን በነበረበት ፕሮግራሞች ደጋግመን ተመልክተናል። አሊፍ መድ አለ መስፈርቱን አማልቶ ለይመጣው። ከአሊፍ መድ ቀጥሎ የመጣው ፊደል ደግሞ ሐምዝ ነው። ስለዚህ ሐምዝ ሰበባቸው የሆኑ የመዳይነቶች 3 ተመልክተናል። አንደኛው መድ ሙተሲል ነው፣ ሁለተኛው መድ ሙንፋሲል፣ አራተኛው መድ በደል፣ ሶስተኛው መድ በደል ናቸው። እነዚህ ሁሉም አመጣጣቸው የተለያየ ቢሆንም ሰበባቸው ግን ሐምዝ ነው። ታዲያም መዱል ሙንፈሲል ሰበቡ ሐምዝ ይሁን እንጂ አመጣጡ በተመለከተ መዱና ሐምዙ በሁለት የተለያየ ከሊማዎች ወይም ቃላቶች ተነጣጥሎ መምጣት ነው። አላ የሚለው አንድ ቃል ነው፣ አን የሚለው ሌላኛ ቃል ነው። በሁለት ከሊማ ስለሆነ የመጣው መዱና ሐምዙ ምን እንለዋለን? መዱል ሙንፈሲል እንለዋለን ማለት ነው። ኢንሻአላህ ሰላም አለይኩም። ሰላም አለይኩም። وعليكم السلام ورحمة الله وبركاته. نعم تفضل يا أخت مدينة. أعوذ بالله من الشيطان الرجيم.
على أن نبدل خيرا منهم وما نحن بمسبوقين. فذرهم يخوضوا ويلعبوا حتى ويلعبوا نعم فذرهم يخوضوا ويلعبوا بو إسبال فذرهم يخوضوا ويلعبوا حتى يلاقوا يومهم الذي يوعدون يوم يخرجون من الأجداث سراعا كأنهم إلى نصب يوفضون خاشعة أبصارهم ترهقهم ذلة ذلك اليوم الذي كانوا يوعدون. ما شاء الله طرنا جزاك الله خير. እና እዚህ ላይ መጀመሪያው ላይ አለ እንበድለ ሚለው ላይ ከላም ፈትሃ በኋላ አሊፍ መድ ነው ያለው ፈትሃን ተከትሎ አሊፍ ሱኩን ሲመጣ አሊፍ መድ እንደሚባል ነበር የተነጋገር ነው አሊፍ መድ ያው ወይም አሊፍ የምንለው ሌላ ሁኔታ ስለሌለው ከዚህ ውጪ ሁኔታ ስለማይመጣ የሚያሳስስ ነገር የለውም ሁልጊዜ መሳቢያ ፊደል ሆኖ ነው የሚመጣው መሰረቱም ማለት ነው ስለዚህ ያው መስፈርት አያስፈልገውም መስፈርት የሚያስፈልገው በሌላ የሚመጣ አጋጣሚ ሲኖር ነው ማለት ነው ስለዚህ ከመዱ ቀጥሎ የመጣው ፊደል ሐምዝ ነው መዱና ሐምዙ በተለያዩ ከሊማዎች ነው ያገኘናቸው ስለዚህ መዱን ሙንፈሲል እንለዋለን አራት ወይም አምስት ሐረካ ስበን ማንበብ ይጠበቅብናል ማለት ኢንሻአላህ ሰላም አለይኩም ወአለይኩም ሰላም ወራህመቱላሂ ወበረካቱ ናም تفضل اخ محمد أعوذ بالله من الشيطان الرجيم على أن نبدل خيرا منهم وما نحن بمسبوقين فذرهم يخوضوا ويلعبوا حتى يلاقوا يومهم الذي يوعدون يوم يخرجون من الأجداث سراعا كأنهم إلى نصب يوفضون خاشعة أبصارهم ترهقهم ذلة ذلك اليوم الذي كانوا يوعدون. ما شاء الله. السلام عليكم. وعليكم السلام ورحمة الله. أعوذ بالله من الشيطان الرجيم بسم الله الرحمن الرحيم على أن نبدل خيرا منهم وما نحن بمسبوقين فذرهم يخوضوا ويلعبوا حتى يلاقوا يومهم الذي يوعدون يوم يخرجون من الأجداث سراعا كأنهم إلى نصب يوفضون خاشعة أبصارهم ترهقهم ذلة ذلك اليوم الذي كانوا يوعدون. ما شاء الله احسنت جزاكم الله خير. طيب على ان سلسله النسبه زي اللي مجمره ولاي على ان نبدل خيرا منهم بازم القنا نبوال المالتنا الناس نسب عرات ويم مستحركانو جائز يونا حكم بنورهم سنسبهم بحفصة ناصم من طريق الشاطبية بازي ما نكون نسبه على المالتنا نيلو خيرا منهم سنسب خيرا بنا بناكم رالي تنوين نالو
በተንዊን በሆነው ፊደል ላይ በምናቆምበት ጊዜ ማለት ነው። ወደ ኸይራ ብለን ሳባድገን ነው የምናቆመው። ስንቀጥል ደግሞ ኸይራ ሚንሁም ተንዊኑን ተግባራዊ አድርገን እናነባለን ማለት ነው ኢንሻአላህ። አሰላሙ አለይኩም። ናም አሰላሙ አለይኩም። ወአለይኩም ሰላም ወራህመቱላህ። تفضل السلام عليكم ورحمة الله وبركاته. وعليكم السلام ورحمة الله وبركاته. تفضلي. أعوذ بالله من الشيطان الرجيم. على أن نبدل خيرا منهم وما نحن بمسبوقين. وما نحن بمسبوقين. وما نحن بمسبوقين. وما نحن نو برشتنش حتى سرزميو طيب تولو بلش نحن هيا. وما نحن بمسبوقين. فذرهم يخوضوا ويلعبوا حتى يلاقوا يومهم الذي يوعدون. يوم يخرجون من الأجداث فراء كأنهم إلى نسب يوفدون. سراء بش هتزرزم سراء كأنهم سراء كأنهم إلى نسب يوفدون. خاشعة أبصارهم ترهقهم ذلة ذلك اليوم الذي كانوا يوعدون. خير شطر إن شاء الله. طيب على أن نبدل خيرا منهم وما نحن بمسبوقين. وما من أوليك من فتحة بهلا أو نمعرف ما الدنيا له كمدو كترو حمز ويمسوكون هنا في دادة سلعة المتا مدو الأصلي يمن لو يمدعينتنو طبعيينو يمساب متانو هلا تحركة بچانا يميسبو سازي وما نحن دكا بزي ملوكو وما سابرغن يولا تركاكن نانا بوالن زابلاي أن نجمر باتم ويمكن زابتاتش ما سانسانم أن نسبو مالتنو بمسبوقين ميلو لاي بمسبوبو ميلوم لاي كبا ضمبو هلا وومد نيالو وومد مسفرتون سلامو هلا وومد نلو عدن كياتم ووسوكون هونو كادموتي مدتاو فيدال با ضم سلو هونا معلتون سلازي وو مسفرتون عموالتوال وومد نمبال سلازي كمدو كاتولي مدتاو فيدال مملكاتنو كمدو كاتولي مدتاو فيدال معلتم كو مد كاتولي مدتاو فيدال حمزة ويم سوكوني هنا فيدال ايدلم سلازي يه مد من النلو عالن مد الاصلي النلو عالن يولا تحركة اكل سبن نيب منها نبو ليلو زيو لاي بمسبوقين قين ميلو لاي كقاف كسرابو هلا يا مد دالي كيا مد كاتلو يمتاو فيدال يا مسفرتون عموالتوال مكياتم يا سكونون قدموت يمتاو فيدال كسرا سلوهنا معلتنو كيا مد كاتلو يمتاو فيدال حمزة ويم سكونون فيدال ايدلم نقرقن سنناكم نون فتحة بيهونم سنناكم ودى سكوني كيرال تلاوات سكوني ميبالو سبب ليون اتشال بمنناكم باتكيزي مدو العارض دي سكون يميبال سيون سنكاتلقن يو مدو الأصلي اندهونا يكاتل على مالتنو سلازي مدو العارض دي سكون يمنلو بمنناكم كيزي يميكي سكون يهونا سبب ممتعت مالتنو كمدو في دالات كاتلون سلازي سنناكم بمسبوقين سنل كبمسبو كالنو كمدو مدو الأصلي نبالة بمسبوقين سنناكم كن كذين يومد يبلتا ليهونو مالتنو مكياتم مدو العارض دي سكون سلميون سببو تلاواج هنا سكون بمهونو مالتنو سنكتل كن تمساسا يهونا مدين راجوال بمسبوقين فذارهم تبلن ማምበብ ስለሚጠበቅብን ማለት ነው። سنቀጥል አማ سنናቆም ሁለትም አራትም ስድስትም ሐረካ ስበን እናነባዋለን። የ
መዱ ሲያሜ ቀደም ቢነጠቀስኩላችሁ መዱ ለዓሪድ ዲስኩን ይባላል ማለት ነው። ቀጣይ ያለው አንቀጽ ፈዘርሁም የኹዱ ስነል የኹዱ የኹ ሚለው ላይ ከኸደመ በኋላ አሁንም ዋው መድ ነው ያለው። እሱም መዱ ለአስልይ ነው። የኹዱ ስነል አሁንም ከባድም ቀጥሎ የመጣው ፊደል ዋው መድ ነው። እሱም መዱ ለአስልይ ነው። ሁለት ሐረካ ያክል እንስበዋለን። ወየልዓቡ እንዲሁም ይህም ዋው መድ አለ። ይህንም እንደዚያው መዱ ለአስልይ ነው። ሐታ ዩላቁ እዚህም ላይ ሶስት ቦታዎች አሉ። ሐታ የሚለው ከታ ቀጥሎ አሊፍ መድ አለ። ከላም ቀጥሎ እንደዚሁ ዩላቁ የሚለው ላይ ማለት ነው። ከቃፍ ዶማ ቀጥሎም ዋው መድ አለ። እነዚህ ሁሉ መዱ ለአስልይ ናቸው። የሁለት ሐረካ ያክል ስበን ማንበብ ይጠበቅብናል ማለት ነው። የውመሁሙ ለዚ አለዚ የሚለውም ላይ ከዚያ ከስራ ቀጥሎ ያመድ ነው ያለው። ይህንም መዱ ለአስልይ ነው። ዩዓዱን ዩ የሚለውም መዱ ለአስልይ ነው። ዩዓዱን ዱን የሚለውም ላይ ስናቆም መዱ ለዓሪድ ሊሱኩን ይሆናል ማለት ነው። የውመ የኽሩጁነ የውመ የኽሩጁ ጁ እዚህም ላይ መዱ ለአስልይ ነው የሚሆነው። ሚነል አጅዳቲ ሚነል አጅዳ ከዛ ልፈትሓ በኋላ አሊፍ መድ አለ። ይህንም መዱ መዱ ለአስልይ ነው። ለታረካ ያክል እንስበዋለን። ጠብዕይ ነው የመዱ አይነት። ሲራዓን የሚለውም ላይ ልክ እንደዚያው ሲራዓን የሚለው ላይ አይን ምንድን ነው? ፈትሓተይን ነው። ስናቆም ሲራዓ ብለን ነው ሳብ አድርገን የምናቆመው፣ ማቆም ብንፈልግ ማለት ነው። እዚህ ላይ ወይ ትንፋሽ አቋርጦ ሊሆን ይችላል፣ አለበለዚያ ደግሞ ማቆም በተለያዩ ምክንያቶች ማቆም ሲራዓ የሚለው ላይ ማቆም ብንፈልግ ሚነል አጅዳቲ ሲራዓ ብለን ልክ ወደ አሊፍ መድ እንቀይረውና ተንዊኑን ሁለት ሐረካ ያክል ሳብ አድርገን የምናቆመው ማለት ነው። ስለዚህ ይህንን መዱ ለዒወብ እንለዋለን፣ ተንዊኑ ወደ አሊፍ መድ ስለሚቀየር ማለት ነው። እዚሁ ላይ አይን ላይ ፈትሐቲን ብቻ አይደለም ያለው፣ ለምን ወደ አሊፍ መድ የሚቀየር መሆኑን ለማመላከት ከአይን ፈትሐቲን ቀጥሎ የመጣው አሊፍ መድ አለ። እሱ ተንዊኑን የሚተካ የሆነ ነው። በምናቆም ጊዜ ወደ አሊፍ መድ ጋር ተቀይሮ ነው የሚነበበው። ስንቀጥል ደግሞ ተንዊኑን ተጠቅመን ነው የምንቀጥለው ማለት ነው። ሌላው ከአነሁም ኢላ ኑሱብን ስንል ኢላ ስንል አሁንም ከላም ፈትሓ በኋላ አሊፍ ሰጊራ ወይም አሊፍ መድ አለ። የሁለት ሐረካ ያክል እንስባለን ማለት ነው። ኢላ ኑሱብን ስንል አንዳንዶች ኢላ ኑሱብን ብለን ሳናስተውል ፊደላትን ቶሎ ብለን ስበን የምናነብት ሁኔታ አለ። ግን የሚነበብ ቶሎ ተብሎ ነው። ኢላ ኑሱብን አያችሁት? ኢላ ኑሱብን ሙሽ ኢላ ኑሱቢ ተብሎ አይነበብም። ይህንን ማስተካከል አለብን። ሌላው ዩፊዱን ዩ ቀድመን ይህንን ከያበማ ቀጥሎ የመጣውን ዋው መድን ሁለት ሐረካ ያክል ከሳብን በኋላ ከዛ በኋላ ዩፊዱን ዳድ ደግሞ ከዳድ ቀጥሎ የመጣ ዋው መድ አለ። ከዋው መድ ቀጥሎ ደግሞ በሱኩን የምናቆም ከሆነ መዱን ዓሪድ ሱኩን ስለሚሆን በዚህ መልኩ ስበን እናነባለን። ከአነሁም ኢላ ኑሱቢ ዩፊዱን በዚህ መልኩ ሳባርገን እናቆማለን። ሌላው ኻሺዐተን ስንል ኻ አሁንም ሁለት ሐረካ ያክል ነው የምንስበው። ከኻፈት ሀባሊፍ መዳለ ኻሺዐተን አብሳሩም እዚህ ላይ ኻሺዐተን ስንል ታ ላይ ተንዊን አለ፣ ፈትሐቴን ማለት ነው። እዚህ ላይ ፈትሐቴን ሆኖ ፊደል ላይ በሚመጣበት በምናቆምበት ጊዜ ወደ አሊፍ መድ ይቀይራል ብናል። ነገር ታ መርቡጣ ላይ ከሆነ ያለው ፈትሐቴኑ አሊፍ መድን ተግባራዊ እንደማናደርግ ነበር። ኻሺዐህ ብለን ስለምናቆም ነው። ታው ራሱ አስሩ ፊደሉ ወደ ሀ የሚቀየር በመሆኑ ምን አናደርግ ማለት ነው። ተንዊኑን ወደ አሊፍ መድ የምንቀይርበት ምንም አይነት ሰበብ አይኖረንም ማለት ነው። ስለዚህ እዚህ ላይ ታመርቡጣ ላይ ያለውን ፈትሐተይንን አይመለከትም መዱ ለዒወብ ማለት ነው። ተግባባን። ስለዚህ ከታመርቡጣ ውጭ መሆን መቻል አለበት ማለት ነው። ሌላው ኻሺዐተን አብሳሩሁም ተርሀቁሁም ዚለ ዚለህ እዚህም ላይ ስናቆም ዚለቱን ሳይሆን ዚለህ ብለን ወደ ሀ ከቀየርን በኋላ ከዛ በሱኩን እናቆመዋለን ሀን ማለት ነው። ሌላው ዛሊከ ልየውሙ አለዚ መሳብ አለብን። ካኑ ዩዓዱን
ካኑ ሁለት ሐረካ ያክልሳብ ይደረጋል። ዩ እንደዚህ ሁለት ሐረካ ያክልሳብ እናደርገዋለን። ዩዓዱን መጨረሻውን ደግሞ ሁለትም አራትም ስድስት ማረካ ልክ እንደ ቂራታችን ፍጥነት አድርገን ስበን እናነባለን ማለት ነው። ኢንሻአላህ የቂራቱ ሰዓታችንም እንደዚሁ እየተገባደደ ነው። አላህ ሱብሃነሁ ወተዓላ ካለ በሚቀጥለው ክፍል ጊዜያችን ደግሞ ቀሪ የተባሉ የመድ ትምህርቶችን እንደዚሁ እንከታተላለን ኢንሻአላህ። እንዲሁም አዲስ ርዕስ አዲስ ሱራ እንደዚሁ ኢንሻአላህ በነገው ዕለት በአላህ ፈቃድ የምንማማር ነው የሚሆነው። هذا والله اعلم وصلى الله وسلم على نبينا محمد وعلى اله وصحبه اجمعين والسلام عليكم ورحمه الله وبركاته. الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله ذلك هدى الله يهدي يشاء ومن يضلل الله فما له من هاد.